ዛሬ የማሳያችሁ ከዩቲፒ ገመዳችን እንዴት አድርገን ክሪምፕ እንደምናደርግ ነው። ክሪምፕ ለማድረግ እንግዲህ ቱልኪት ያስፈልገናል። ቱልኪታችን ላይ ምን ያስፈልጋሉ? ቴስተር ያስፈልጋል። ቴስተር፣ ፓንቸር ይሄ እንኳን ለአሁን አያስፈልገንም። ካተርና ሼልድ ሪሙቨር ይሄ እንትኑን ለማስወገድ የሚያገለግለን ነው። ይሄኛው ደግሞ ክሪምፐር ያስፈልገናል ማለት ነው። ስለዚህ አሁን ይሄን ክሪምፕ ለማድረግ መጀመሪያ በዚች እቺን ኤክስተርናል ሼልዷን ቀስ አድርገን እናስወግዳለን ማለት ነው። እቺን ካስገባን በኋላ አንድ ዙር ቀስ አድርገን እንተናለን። ዜን በጥንቃቄ እቺን የተቆረጠችውን እናስወግዳታለን። እቺን ካስወገድን በኋላ እነዚህን ተጠናከሮችን ወይ ጨርቆችን በጀስት በከተሯም ማስወጣት እንችላለን። እቺን እንደዚህ እናደርጋለን። ሁሉንም ጥምጥሞቹን በጥንቃቄ ለብቻ እንላለን። ከዛ መሃል ላይ ያለችውን እቺን ጎማ ነገሯንም ከት አድርገን እናወጣለን። ገመዶቹ እንዳይነካብን ይሄ ከተሩ ገመዶቹ እንዳይነካብን በጥንቃቄ መሆን አለበት። ዘን ይሄን ካደረግን በኋላ እነዚህን ጥምጥሞችን ማስወገድ ነው ማድረግ አለብን። ምክንያቱም እዚህ rj45 ዋጋ ሲገባ እንዳያስቸግረን ማለት ነው። በጥንቃቄ ሁሉንም እንላቸዋለን። ዜና አሁን ኦርደራችን ምንድነው የሚሆነው? ዋይት ኦሬንጅ፣ በዋይት ግሪንም መጀመር ይቻላል። ነገር ግን እኔ የምሰራው በዋይት ኦሬንጅ ነው የምጀምረው። ዋይት ኦሬንጅ ቺት፣ ዜን ኦሬንጅ፣ ይሄን በደንብ እንትን ብንለው መልካም ነው። ዋይት ኦሬንጅ፣ ዜን ዋይት ግሪን፣ ነጭ አለባትን ግሪን ማለት ነው። ዋይት ግሪን፣ ዜን ብሉ እናስገባለን። ብሉ፣ ዋይት ብሉ፣ ዜን ግሪን እናስገባለን። ግሪን፣ ከዛ ዋይት ብራውን ነው እናስገባ። ዋይት ብራውን፣ ዜን ብራውን፣ እነዚህን ከለሮቹን በትክክል ከደረደርን በኋላ ይሄን በደንብ ጠበቅ ማድረግ አለብን። የካት 6 እና የ5 የተለያየ ገመድ ታይፕ አለ። የነሱ ጥንካሬያቸው ሃይ ስለሆነ ካት 6ዎች እሱም በደንብ ይሄን እንትን ማለት አለብን። ከለሮቹን በዚህ መልኩ አሬንጅ አድርገን ከጨረስን በኋላ ወደ እንትና ነው የምንሄደው። ጀስት በዚህ መልኩ በትክክል አሬንጅ መሆኑን እናያለን። ዋይት ኦሬንጅ፣ ዋይት ግሪን፣ ብሉ፣ ዋይት ብሉ፣ ግሪን፣ ዋይት ብራውን እነዚህ መሆናቸውን በትንካልን በኋላ ጀስት በዚህ ገመዱ ይሄ ጎማ ነገሩ ሸልድዱ ማለት ነው ከዚች መውጣት ስለሌለበት ለክተን ወይም በጣታችን እንደዚህ አድርገን ነው የምንቆርጠው። ዜን ስለዚህ እዚህ ላይ ነው የምንቆርጣት። ጀስት እቺ ከተር ነች። በዚህ በጥንቃቄ በጣታችን በዚህ በኩል እንዳንይዘው ጣታችን አድርገን በጥንቃቄ ነው የምንቆርጠው። ይሄን ካደረግን በኋላ እቺን ትራን በስተስራ አድርገን ነው የምናስገባት። እንደዚህ ማድረግ እንችላለን። ዜን በዚህ በኩል ሁሉም ብቅ ማለታቸውን ሁሉም መውጣታቸውን ቼክ እናደርጋለን። በደንብ እንገፋዋለን። እዚህ ላይ በደንብ እንገፋውና ሁሉም መውጣታቸውን እዚህ ጋር ብቅ ማለታቸውን እናያለን። ስለዚህ ሁሉም እዚህ ላይ ከታዩን በኋላ ጀስት ክሪምፐሩን እናወጣለን። ክሪምፐሩ እንደዚህ ከሆነ ጀስት ነካስ እናደርጋ ሰፋ ይላል። በዚች በኩል ክሪምፐሯን ማለት ነው እናመጣለን። እቺ rj45 ስለሆነች ማለት ነው። እቺን በግራ እጃችን በደንብ እንከፋታለን። እዚህ በኩል መውጣታቸውን ቼክ ለማድረግ ማለት ነው።
ዜንች ካስገባን በኋላ እናደርጋለን። አሁን የመጨረሻው ይሄኛውን ጫፍ በተመሳሳይ ነው ያደረኩት ፓራላል የሚባለው ነው ስትሬስ ስሩ ማለት ነው። ይሄኛውን በዋይት ኦሬንጅ ነው የጀመርኩት ይሄኛውንም ይሄንን በዋይት ኦሬንጅ ነው የሰራሁት። ስለዚህ ስትሬስ ስሩ ክሪምፒንግ ነው። አሁን በቴስተሩ ቴስት አደርጋለሁ ማለት ነው። ቴስት ሳደርግ ምንድነው እኩል ነው ማንበብ ያለበት። ይሄኛው ቴስተር ነው። ይሄን ኦን አደርጋለሁ እዚህ ላይ ኦን ካደረኩኝ በኋላ እዚህ ላይ rj45 ምትላለች እዚህ ጋር rj11 የሚል አለ። እኔ rj45 ምትለው ላይ እዚህ ጋር ነው እንትን ማረጋት rj45 ስለሆነ ማለት ነው። ስለዚህ ይሄኛውና አንዱኛውን ጫፍ ላይ አስገባለሁ። ሁለተኛውን ጫፍ ደግሞ በዚህ በኩል ማለት ነው እዚህ ላይ rj45 አለቻችን እዚህ ጋር አስገባለሁ። ዜን ካስገባው በኋላ ቼክ አደርጋለሁ። ስለዚህ አሁን ከ1 እስከ 8 ያለ ምንም ኤረር እያበራልኝ ነው ማለት ነው። ሁለቱም ጋር ምንም ጃምፕ መኖር የለበትም። ከ1 እስከ 8 በትክክል ራን መሆኑን ሁለቱም ጋር ቼክ አደርጋለሁ። ስለዚህ በትክክል ተሰርቷል ማለት ነው።